በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በአብ ስም አምነን አብን ወላዲ አስራጺ ብለን በወልድ ስም አምነን ወልድን ተወላዲ ብለን በመንፈስ ቅዱስ ስም አምነን መንፈስ ቅዱስን ሰራጺ ብለን ምንም ላጠይቆት አካላት በስም በአካል በግብር ሶስት ብንል በባህሪ በህልውና በፈቃድ አንድ አምላክ ብለን አምነን አንድነቱን ሶስትነቱ ሳይከፋፍለው ሶስትነቱን አንድነቱ ሳይጠቀልለው በስም በአካል በግብር ሶስት እንዳል ባህሪውን ሳንለይ አንድ አምላክ ብለን አምነን ረድኤተ እግዚአብሔርን አጋዥ ጥጋ አድርገን ትምህርታችንን እንጀምራለን። አባታችን መላከ ፀሐይ መምህር መኮንን የዚህ ደብር አስተዳዳሪ፣ አባቶች መነኮሳት፣ መምህራን፣ ካህናት፣ አሃው ዲያቆናት፣ በዚህ አውደ ምሕረት ስር ያላችሁ ምእመናንና ምእመናት በልዑል እግዚአብሔር ስም እንደምን አደራችሁ? አሜን። በሀብቱ ስቦ በጸጋው አስቀቅርቦ በረዴቱ መግቦ እስከዚህ ዕለት እስከዚህ ሰዓት ያደረሰን አምላከ አበው ልዑለ ባሕርይ እግዚአብሔር ስሙ የተመሰገነ ይሁን። ኩሎ ሀደግነ ወተሎናከ፣ ሁሉን ትተን ተከተልንህ። የማቴዎስ ወንጌል ምዕራፍ 19 ቁጥር 27። አምላከ አበው ቅዱሳን ሊቃውንት ምስጢሩን ቢገልጽልን የምንማማርበት የትምህርታችን መነሻ የሚሆነው ይሄ ነው። ቅድም በቅዳሴ በእግዚአብሔር ቸርነት በካህኑ አማካይነት ከተነበበልን የወንጌል ክፍል ይሄ ቃል ነው። ሁሉን ትተን ተከተልንህ፣ ኩሎ ሀደግነ ወተሎናከ። እስኪ ይህን ቃል በሉት፣ ኩሎ ሀደግነ ወተሎናከ፣ ሁሉን ትተን ተከተልንህ። ይህንን ያለው ሊቀ ሐዋርያት ቅዱስ ጴጥሮስ ነው። ያለውም ለመድኃኔ ዓለም ለስግው ቃል በአጭር ቁመት በጠባብ ደረት ከወዲያው ዓለም ወደዚህ ዓለም መጥቶ የሚያስተምርበት ጊዜ ነው ማለት ነው። ዓለምን ተውላጠ ዓለም፣ ዓለምን በዓለም ለውጠው፣ ደስታን በደስታ ለውጠው፣ የሚታየውን በማይታየው ለውጠው፣ ጊዜያዊውን በማያልፈው ለውጠው፣ እርሱን የእጁን ታምራት የቃሉን ትምህርት ተከትለው ወጥተው ነበር። በዚህ ምክንያት ቅዱስ ጴጥሮስ ኩሎ ሀደግነ፣ ሁሉን ትተን ተከተልንህ፣ ምንተ እንከ ንረክብ፣ ምን እናገኛለን የሚል ጥያቄ ለባለቤቱ አቅርቦለታል። ዛሬ እንዲህ እንደተሰበሰብን ያሰባሰበን ሁሉን ትተው የተከተሉት ሰዎች ምክንያት ሆነውን ነው። ዛሬ እነ ቅዱስ አረጋዊ፣ እነ ቅዱስ ገብረ ክርስቶስ፣ እነ ቅዱስ ሙሴ ጸሊም አብደል መሲህ ሁሉን ትተው የተከተሉት እንኪህ ባገኙት ጸጋና ክብር አሰባስበውናል። ሁሉን መተው መከተል እግዚአብሔር ቃል ወደዚህ ዓለም በመጣ ጊዜ ያስተማረው ትምህርት ሁለት አይነት ነው። ትምህርቱ መዳረሻው አንድ ነው፣
ግን አፈጻጸሙ ሁለት ነው እንዲሁ በዚህ ዓለም ይያሉ እንደ አብርሃም ካለም ሳይለዩ መናኝነት እንዲሰማቸው ያደረገው ትምህርት አለ ካለም ተለይተው እንዲወጡ ያደረገው ትምህርትም አለ እንደ ሐዋርያት እንደ አርድእት እንደ ቅዱሳት አንስት ያሉትን ተከተሉኝ ያለበት ጊዜ አለ እንደ ዶክማስ ያሉትን በዚያው ወርቱ ያለበት ጊዜም አለ ሁለቱንም አጽንቶ አቅንቶ ነው ያስተማረው የክርስትና ዓለም መድኃኔ ዓለም ክርስቶስን በአራያነት የተከተለ ዓለም ነው እንደመነነ የመነኑ አክሊል እንደደፋ ቆብ ያደረጉ ገዳም እንደገባ ገዳም የገቡ አሉ በቃና ዘገሊላ እንደተገኘም ባንድ የተወሰኑም አሉ አምስት እንጀራ ሁለት አሳ አበርክቶ እንደመገበም እየዘከሩ እየመጸወቱ የኖሩም አሉ ብዙ ነው መንገዱ ራሱ በአንድ በማቴዎስ ዮሐንስ ወንጌል ምዕራፍ 14 ቁጥር 1 ጀምሮ ስመ ውስተ ቤታዊ የብዙ ማይደር ወምራፍ ቦቱ ከአባቴ ቤት ብዙ ማደሪያ አለ እንዲል መንግስተ ሰማያት በብዙ ወገን ትወረሳለች ማለቱ ነው እናም ሊህ ቅዱሳን ሁሉን ትተው ተከተሉ ምንላቸው በትክክል ለባሲያነ ክርስቶስ የሆኑትን ነው ለባሲያነ እግዚአብሔር የሚባሉትን ነው ምንድነው መከተል ለጊዜው በእግር ፍጻሜው በግብር የመሰሉት ርሱን እንደሄደ የሄዱ ናቸው ማለት ነው ሲጠቃለል ቅዱሳን ብለን ምንጠራቸው ንህን ነው ኦርቶዶክሳዊት ሐዋርያዊት ቤተክርስቲያናችን የትምህርት ማዕከሏ ሰውን ሁሉ መቀደስ ነው ስለዚህም በቅድስና ያሉትን ታዋሳለች ሁለንተናዋ የቅዳሴ ምስጢር ነው ኪዳን የምትጀምረው በቅዱስ ነው ቅዳሴ የምትጀምረው በቅዱስ ነው ዋዜማ የምትጀምረው በቅዱስ ነው ጸሎት የምትጀምረው ስምህ ይቀደስ ነው መዝጊያዋም መነሻዋም ቅዱስ ነው ቅዱስ ኪዳን ቅዱስ ጽላት ቅዱስ ስጋ ቅዱስ ደም ቅዱስ ጸበል ቅዱስ ማየገቦ ቅዱስ መጻፍ ቅዱስ በዓል ቅዱስ ቶፊት ቅዱሳት አጠቃላይ አሉ እናም ቅዱሳን ነቢያት ቅዱሳን ሐዋርያት ቅዱሳን ሰማዕታት የዚህ ሁሉ ምንጭ ነቁ ባለቤቱ ቅዱስ እግዚአብሔር ተላለች በዚህ አውድ ውስጥ የቅድስና ፈላጊ መሆኗን ማሳያ ነው ስለዚህም ሁሉን ተተው የተከተሉት ቅድስናን ፈላጊዎች ወደ ባለቤቱ የሄዱት ነው ማለት ነው እንኪህ ምንድነው መከተል ምንድነው ቅድስናስ ምንድነው እበያቲሁ ለእግዚአብሔር የእግዚአብሔር ቸርነቱ በጸጋና በሀብት ከፍጹም ረድኤቱ ከፍጹም ቸርነቱ ጸጋ ሰማያዊን ጸጋ ምድራዊን ለወዳጆቹ መስጠቱ ነው የመጀመሪያው መጠራት ነው የመጀመሪያውም እንዲጠሩ መሆን ነው ህሊናን አቀንተው ልቡናን ለይተው ሲገኙ ማደሪያ እንዲሆኑ ቢያገኛቸው የጠራቸው ናቸው እሊህን ነው ሐዋርያውም እግዚአብሔር የጠራቸው ያለ ይነግረን የነበረው ይነገረን ማለት ነው ሁሉን ትተን ተከተልንህ ምንስ እናገኛለን ልብ በሉ መከተል ስንል ወንጌላዊነት ነው የወንጌል ትምህርት ሁሉን ትቶ የመጀመሪያው የመከተል ነው እስከ መጨረሻው ከሄደ እንደ ሁኔታው እንደ አቅሙ የሚወሰን ቢሆንም ምንድነው መከተል ሀበይ መሐረ ወሀበይ ነበረ ወሀበይ ገሰጸ ባይረ ህያሉ ክርስቶስ በጎል ተጥሎ በጨር ተጠቅሎ በግዘ ህፃናት ሲያለቅስ ሲያነጥስ ፍርኩታ ውስጥ እንዳየው ጸሎቱን ምህላውን ይዘህ አብረህ ኑር ሲሰደድ እንዳየው ተሰደድ ሲራብ እንዳየው ተራብ ሲጠማ እንዳየው ተጠማ ክርስቶስ እንደሆነ ሁን ማርያምን ተፍረት እግሩን ስታርሰው እንዳየው እግሩን አርሰው ወደ ገዳም ሲገባ እንዳየው ግባ ከዚያም ወጥቶ ሲያስተምር እንዳየው አስተምር አብረህም ተማር ሲያጢያትህ ተሰረየልችልህ ሲለው መጸባዊም ስማ ሁሉ ጊዜም ከክርስቶስ ጋር ኑር ይላል እንዲህ የተው ምንላቸው ከክርስቶስ ጋር የኖሩ ናቸው ኃይልን እከብርባይ ልቡናን አገኛለሁ አበዛለሁ ማለትን የዓለም ፍትወትንና ፈቃደ ሥጋን አጠቃላይ ከሁለንተናው በመተው የሄዱ ናቸው በምን መሰሉት ያልመሰሉት ግን ምንም ሳይኖር ምንም ርሱ ጻድቅ አይል ጻድቅ ነው
እከብራይል ክቡር ነው እነጻይል ንጹሃ ባህሪ ነው እንዲያ ቢሆንም እነሱ ግን ንጽህን ክብርን እየፈለጉ የቀረቡት ሁሉ ነው ናቸው ምን ማለት ነው ምን ማለት ነው መድኃኔ ዓለም ክርስቶስ ከመጀመሪያው ጀምሮ የተጋሉ መንገድ ሲያሳይ አይሁድ በመወለዱ ምክንያት ከዚህ ሊኖር አይገባም ብለው ሲያሳድዱት ዝም አለ በኋላም የዮሴፍ ልጅ ነው ሩቅሪሲ ሲሉት ሎቱ ሰባት ዝም አለ ታምራቱንም የጋኔን ነው ሲሉት ዝም አለ ትምህርቱንም ጋኔን ይዞታል ሎቱ ሰባት ለምን ታዳምጡታላችሁ ሲሉት ዝም አለ በትግስ ተቀበለው ይሄንን የመሰሉ ናቸው የመጡት አሉ ዝም አለ የተፉበት አሉ ዝም አለ የጠሉት አሉ ዝም አለ 6600 ጊዜ 66 የገረቡት አሉ ዝም አለ የወጉት አሉ ዝም አለ ሐሞት ያቀረቡ አሉ ዝም አለ ይሄንን የለበሱት እንዳለ እንዲህ ለብሰው ይሄዱ ለባሲያነ እግዚአብሔር የሚባሉት ለባሲያነ ክርስቶስ የሚባሉት ሁሉ ጊዜም ቀራንዮ ከህሊናቸው ውስጥ ሚሳል ትዝትዝ ሚላቸው አጠቃላይ ነገረ መስቀል ህማሙ ሞቱ ስቅላቱ ግርፋቱ ስደቱ ትዝትዝ እያላቸው እንዲያነቡ እንዲያለቅሱ ዳህ እንዲሆኑ ያደርጋቸዋል የለኝም ያለው ርሱ እንዲህ ከሆነ እኔ የሌለኝ ምን ልሁን ብለው ራሳቸውን ያሰጣሉ ከዚህ የተነሳ አንዱ ያለን ሽጠ ተከተለኝ ያለውን ይዞ ይወጣለ አንዱ ዓለምን ቢገዛ ምን ይጠቅማል ያለውን ይዞ ይወጣለ አንዱ በዚህ ዓለም ያልፋል ይደቃል ሲባል ሰምቶ ይወጣለ አንዱ ቃለ መምህራን ሰምቶ ይወጣለ ስነ ፍጥረትን አይቶም ይወጣለ ከአዎ አንዱ እንደተናገረው ለምን መነንህ ፀሐይ ስትወጣ አየዋት ስትገባ አየዋት ለካ ሞት አለ ብዬ ተረዳሁ መምህር አልነገረኝም ዝም ብዬ ወጣሁ እንዳለው እንዲህ እየተከተሉ ሄዱ ከዚያ ክርስቶስን በሄደበት እየሄዱ በመሰለበት እየመሰሉ በአጠቃላይ መድኃኔ ዓለም ክርስቶስ በማቴዎስ ወንጌል ምዕራፍ 13 ከቁጥር 1 ጀምሮ በምሳሌ ባስተማረበት አንቀጽ በመንገድ የወደቀ ዘር በሾህ የወደቀ ዘር በአሸዋ የወደቀ ዘር በመሬት በመልካም መሬት የወደቀ ዘር ሚለውን በዚያ ምሳሌነት የተቀመጡ ናቸው በዚያ ምሳሌነት በርግጥ ትርጓሜውን ምን ረዳውና በየትርጓሜው በየምስጢሩ የተረዳ ነው የተቀመጠው በመልካም ዘር የወደቀ ሚለውን ነው ምን ያው በመንገድ ላይ የወደቁ ሚላቸው ፍጹም ሐላፈያን የሆኑ ሐላፈያን መኖርን ማያስቡ መንገድ ወጭ ወራጅ ነው መኖር የሚባል ትዝ ማያላቸው መሞት ማለፍ ክርስትና ሰማያዊነት ሚላቸው መንገደኞች ሁሉ ጊዜ መጻተኞች እንተ ተጸባ ለነፍስክሙ እንደ መጻተኛ ሆነው ሚኖሩ ቁና በላዳን ወርቅ በሚዛን እህል በላዳን እንኖር እንክፈልና በዛ ማይሉ ፍጹም አላፈያን የሆኑትን ይላቸዋል መጽሐፍ ሊቁም ስተረጉመው በመንገድ የወደቁ ዘሮች ናቸው ይላልኒ የወደቁ ዘሮች ምናቀውም ትርጓሜን አይደለም ምስጢሩ በመንገድ አላፈያን የሆኑ አሸዋ ላይ የወደቁም ቤት አለማዎች ሾህ ላይ የወደቁም ባለመከራዎች በጎ መሬት ላይ የወደቁት አለማውያን ይላል አለማውያን እያለ ይናገራል እሊህ ሁሉን ትተው የተከተሉት ምን እናገኛለን ያለው ምን እናገኛለን ምኑን ነው የተውት ፍላጎት አለ ፍትወቱ አለ ማግኘቱ አለ ልኑር ማለቱ አለ ከሰው ጋር መኖሩ አለ ጫጫታው አለ ወሬው አለ ዓለም የሚባለው ተለዋዋጭ ፍትወቱ አለ ዓለም ዘማየት እስከ ጊዜያ ሊቁ ማሪ ይስሐቅ ዓለም ተለዋዋጭ ወጭ ወራሽ ሁከት አንድ አይነት ጠባይ ግብር የሌላት አዲስ ፍላጎት ምኞት ርካታ አለባ ናት ይህንን ታውት ትተው ተከተሉት እሊህ ቅዱሳን እንላቸዋለን ቅዱሳንም ንጹሃን ክቡራንና ጽኑዋንና ልዩ ማለት ነው የጸኑ የተለዩ የከበሩና ፍጹማን የሆኑ ናቸው እሊህ ባለቤቱ የተናገራቸው እንዲህ የሚያደርጉ ብፁዓን ናቸው እንዲህ የሚሆኑ ብፁዓን ናቸው ያላቸው ሁነው ብፅዕናን ከባለቤት ያገኙ ናቸው ሁሉን ትተን ተከተልህ ያልተውት ምን አለ ምንም አረጋዊ የንጉሥ ልጅ ነው ተወው
ገብረ ክርስቶስ የሮም ንጉስ ልጅ ነው ታው ከቤቱ ሚበላለ ሚጠጣለ ሚለበሳለ ሚገዛለ ታው ፍላጎቱን ታው ክርስቶስ አምላክ ነው ገላ ዘላለማዊ ነው የሁሉ ባለቤት ነው ሰማይን በደመና ምድርን በምልምላሜ የሚያስገጥ ነው ከነደመናው ከነጉተናው የፈጠረ ነው ታው ራሱን ዝቅ አርጎ ታየ እንደሆነ ሆኑ እንደሆነ ሆኑ አካላዊ መጽሐፍ ቅዱሳዊ ግብራዊ ትርጉም ናቸው በእውነት መጽሐፉ እውነት መሆኑን ያሳዩን ናቸው ማለት ነው እሊህ ቅዱሳን እንግዲህ በእኛም ሀገር በንጉስ አላሜዳ ዘመነ መንግስት ተሳተ ቅዱሳን እንደመጡ ይታወቃል ከተሳተ ቅዱሳን አንዱ አረጋዊ እንደሆነ ይታወቃል ሀገራችን ኢትዮጵያ ቅድስት ሀገር ጥንት ብሉይ ኪዳንን ቅድመ ልደተ ክርስቶስ ከ985 ዓመት አስቀድሞ እንደተቀበለች ሐዲስ ኪዳንንም በልደተ ክርስቶስ በ34 ዓመተ ምህረት ወዳ ፈቅዳ እንደተቀበለች ትምህርተ ምንኩስናንም ዓለም ሳይቀድማት ከእንጦንስ አራተኛው ነው የተቀበለች ሀገር ናት ይሄውም አረጋዊ ነው ስብራተ ብይቱናን በአባ ጳውሊ ስራተ ምንኩስናን በአባ አንጦኒ ስራተ ገዳምን በአባ ጳኩሚስ እግዚአብሔር ረድኤቱን ገልጾ አሰርቷቸዋል ከነዚህ አመካከል ቴዎድሮስ ሮማዊ አረጋዊን የ15 ዓመቱን ህፃን አመንክሶ ለኢትዮጵያ ላከ ኢትዮጵያውያን በገዳማት በአድባራት በጉባኤያት በትርጓሚያት በምናኔ በምንኩስና በአጠቃላይ ክርስቶስን በመከተል መስላ እንድትሄድ አደረጓት ሁሉን ትቶ መከተልን አለማመዱን ሁሉን ትቶ መከተልን የክርስቶስ መስቀልን መያዝን ለባሲያነ መስቀል መሆንን በአጠቃላይ በህሊና መሰቀልን የህሊና ስቅለትን ማንም ሰው የክርስቶስ ተሳታፊ የሚሆነው ሲመስለው ነው የእርሱ መሆኑ የሚታወቀው ከርሱ የመከራ ብድራት ትኪት ሲጀምር ነው እንጂ ወድሃለሁ ጌታ ኢየሱስ ምናምን ሎትሷት በማል ሊሆን አይችልም ተሳታፊ ሲሆን ነው ከመትኩኑ ስትፋነ ለመለኮት እዚያሁ በእማሙ ከመሰለው በክብሩን መስለዋለን በሞቱ ከመሰለው በመንግስቱን መስለዋለን በዚህ ዓለም ችግር ከመሰለው በዚህ ዓለም ምን መስለዋለን እንድንመስለው የጠራው ነው ይሄ የፍጹማኑ ትምህርት ነው ሁሉን ትተን ተከተልን ምን እናገኛለን ቅዱስ ጴጥሮስ 100 እጽፍ ድርብ በሰማይ እናት እህት ወንድም ታገኛለህ ምን ማለት ነው ባንተ ሁሉን መተው ምክንያት ቃል ኪዳን ትቀበላለህ በዚያ ኪዳን መሰረት ብዙ እናት ብዙ ወንድም ብዙ እህት ብዙ አባት ባንተ ኪዳን ይገባሉ ታገኛለህ አለው በዚህ ምክንያት ወጡ ለሰውነታቸው ጨርቅ ለእጃቸው ምርኩዝ ለጫንቃቸው ስንቅ አላንጠለጠሉም እንዲሁ ነው ፍጹም ከሚያሰጥ አበራህ ላይ ወደቁ እና አባ ገብረ ክርስቶስ እና አባ አረጋዊ ከሚያሰጣ ወይም እንደ አሳ ከሚቆላ ፍጹም በራ የኛ ገብረ በራ ምንም ይሁን ምን ዛፍ አይታጣውም በግብጽ አድባራት ፍርኩታ ለፍርኩታ ዋሻ ለዋሻ በራ ለበራ ወደቁ ሌሊት ያ ብርድ የሸዋ ብርድ ያርድባቸዋል ቀን ያ በረሃ ይወርድባቸዋል ተዘልለው ወድቀው ተዘርረው ያድራሉ ምግብ የለ ረሃብ አለ እንዲህ የተከተሉት ናቸው መድን ዓለም ክርስቶስ በቆሮንቶስ ከቆመ አልተቀመጠም ከዘረጋ አላጠፈም ተዋጋ ድል አልተነሳም ተራበ አልሳሳም ሳይሳሱ ታውት እንዲሁ ነው የመጡትን ነው እንዲሁ ነው የመጡትን ማውራት ቀላል ነው መናገር ቀላል ነው መስተማር ቀላል ነው መኖር ግን ራስን የቻለ ዓለም ነው መኖር ክርስቶስን መሆን ስለሆነ ቀራንዮን መሆን ስለሆነ አዎ መሸከም ስለሆነ መስሎ መኖር በጣም ቀላል ነው ክርስቲያን መባል ይቻላል መሆን ግን ቀላል ከባድ ነው የሆኑትን ነው ምናወራችሁ የሆኑትን እንደ ተጠላ የተጠሉትን እንደ መነነ የመነኑትን
በአጠቃላይ ክርስቶስን የለበሱትን አራያነቱን የተከተሉትን ሁሉን የተውትን ነው። ሁሉን ትተን ተከተልህ ምን እናገኛለን? ወኮነ ስጋ ሆሙ ከማአምደ መልኬ ዘማአለ አባር ወከመጸለሎ መቅጹት ሊቁ አባ ጊዮርጊስ ሰውነታቸው በድር ቆራት እንደተቆረጠ የጎመን ቅጠል እስኪሆኑ ድረስ ደረሱ እንዲል በአጠቃላይ ለዚህ ዓለም ፍላጎት ውድቁ ነውና የተቆረጡ ነበሩ። አንዳንዶች 100 ዓመት እና 60 ዓመት ሰው ሳያዩ ኖሩም አሉ። ለ83 ዓመት ሰው አላየውም አንተም ብቻ ነው እንዲል ጳውሊ አባ ስምዖንም ለ70 ዓመታት የመጀመሪያ ቀን አንተን አየሁ እንዲል አባ አሞንን ሳያዩ ኖሩ አሉ። ታውት ልዋጭ አደረጉ፣ ዓለሙን ለወጡት። ልበሉ ኦርቶዶክሳውያን፣ ደስታውን በደስታ ቀየሩት። በዚህ ዓለም ማግኘቱን በወዲያኛው ክብር ቀየሩት። በዚህ ዓለም የሚሆነውን ነገር በወዲያኛው ለወጡት። መለወጥ ካልቻል ደስታ አይቀየርም። አሁን አጨብጭቡ እንዲበሉ አውቁ ምንለው ብዙ ጊዜ የምንረብሻችሁ ደስታውን ስለማናሳያችሁ ነው። መቃ ይበስለናል፣ ያልቃል። እዚህ ላይ የመጀመሪያው ላይ እዚህ ስለሚቀር ጫጫታው ይወስድብናል። ጸጥ ማለት ማዳመጥ፣ መረጋጋት፣ ክትት ማለት የቅዱሳን ሕይወት ጣዕም ማድረግ ወደ ውስጣችን ላይ ማስገባት፣ መከራውን መሳተፍ፣ ክርስቶስ መስቀሉን ውስጣችን ላይ እንዲያሳድረው ማየት፣ የዚያ የቀራንዮ ውስጣችን ላይ እንዲያድር ልክ መሸከም እንድንለምድ አያደርገንም። አጩኸን፣ አናግረን፣ አስጨብጭበን፣ አስጨፍረን እንሰዳቸዋለን። ሞቱንና አማውን ሳታዩ ትቀራላችሁ። እንቀራለን ብዙዎች። ሁሉን ትተን ተከተልንህ። ሁሉን ትተው ለቅዱሳን ምን ብል ብለን ለመዘርዘር ራሱን የቻለ በጣም ሰፊ ይሆናልና በዚያውም ላይ ያልተውት የለምና ምን ትተን እንከተለው? እንዴት እንከተለው? እየሄድንበት ያለው መንገድ በቂ ነው ወይ? በዚህ መከተላችን ክርስትናስ መቀጠል ይችላል ወይ? ማን ነው የሚያስቀጥለው? ልማዳዊ አኗኗር፣ ልማዳዊ ክርስትና፣ ልማዳዊ አስተምሮ፣ ልማዳዊ መውጣት መግባት፣ ልማዳዊ ቤተሰብነት ክርስትናን አያሳድገውም። ማሰብ ይጠይቃል። በትክክል መከተል ይጠይቃል። ያንታታናል። እንዘምራለን፣ እንጨፍራለን፣ እንዘምራለን፣ እንዘፍናለን፣ እንደሳታለን፣ እናዝናለን። አይቆም። ተለዋዋጭ ነን። መቼ ጀምረን መቼ እንደተውን አናቅም። መንፈሳዊነትም ያተካናል፣ ዓለማዊነትም ይወይበናል። ማዕበል ሞገድ ይሆንብናል። ፍትወቱ፣ ምኞቱ፣ ፍላጎቱ፣ ወሬው፣ ጫጫታው፣ ግርግርታው ያጠፋናል። ያጠበናል ደግሞ እንዳናይ ያደርገናል። የሚሳልብን ነገር የለም። ፊታችን ላይ እንዳይሳል ያደርገዋል። ነገረ ትትናው፣ ፍቅሩ፣ ሕማሙ፣ ሞቱ፣ ክብረ ቅዱሳን ከአይምሯችን እንዳይሳል ዕለት ዕለት ያጠፋናል። የምናየው ነገር የለንም። በቃ እንዴት ነው ምንከተለው? ከዚህም የተነሳ ቅድስት ሀገራችን ተዋህዶ ሃይማኖታችን ኦርቶዶክሳዊት ቤተ ክርስቲያን ከሐዋርያት በተቀበለችው ትምህርቷ ጸንታ ቀንታ እንድትሄድ መርከቧን መቅዘፊያዋን አንስታ ስትቀጥል ከመከራ ይህን ያህል ማለፍ አልቻለችም። እስካሁን የመጣ ነው ዋዜማው ላይ ነው። ወደፊት የምንሄደው አይነቱ ላይ ነው። እስካሁን በዋዜማው ላይ ነው ያለ ነው። የመከራ ዋዜማ፣ የፈተና ዋዜማ ነው። ወደፊት የምንቀጥለው የመከራ አይነት ላይ ነው። እንፈተናለን። ውስጥ እንፈተናለን፣ ውጭ እንፈተናለን። ሰላም ያሳጣናል። እንስቃለን፣ እናወራለን፣ አይሰማንም። ምን እንደጠፋ አናቅም። መኖር ነው። እንበላለን፣ እንጠጣለን፣ አለቀ። እንደርሳለን፣ እንመልሳለን፣ አለቀ። ምን አይነት ክርስትና ይኑረን? እንዴት ነው የምንከተለው? እንዳንገስጽ እንፈራቸዋለን። እንዳንናገር ይጨንቀናል። ዝም እንዳንልም ያስጨንቀናል። አሁን ህልውና ነው። የመኖር ያለመኖር ጉዳይ ነው።
የመጽረቅ ያለ መጽረቅ ጉዳይ ነው ክርስቲያን የመሆን ያለ መሆን ጉዳይ ነው ምን ሆነን ነው ምን ከተለው አስቡ አስቡ እኛ የመከራ ማአት እንደ ድንጋይ ወፍጮ የመንደመጅ እየዞረ ታቹነን ምንድን ሰዎች ነን እኛ እኛ የቤተ ክርስቲያን ጥፋት ታች ላይ እየጮ እየዞረብን እኛ እናወራለን አሁንም አይገባንም ሞትም አያግባባንም መከራም አያግባባንም የቤተ ክርስቲያን ጉስቁልና አያግባባንም የክርስቲያኖች መንፈሳዊ ህይወት መጓደልም አያግባባንም በየቤታችን ይጠፋብናል ወዴት መሄድ እንዳለብን አቅጣጫ አለኝ ሁሉን ጥተን ተከተልህ እንዴት እንከተለው እንዴት ነው የምንከተለው ትናንት ነበር ዛሬም አለን እንዴ ነው የምንቀጥለው ወይስ ለውጥ እናመጣለን ታላቋን ቤተክርስቲያን ትንሽ አርገን እንቀጥላለን ዋጋ የተከፈለባትን ያለው ዋጋ ጥለን እንቀጥላለን ወይስ ቤተክርስቲያንንም እኛ ሰው ሆነን እናስቀጥላለን ምንድነው ምናስበው ኦርቶዶክሳውያን ምእመናንና ምእመናት ቅዱስ ጴጥሮስ ይሄንን ቃል ነው የነገረው ልብ በሉ ወደፊት ዛሬ አሁን አረጋዊን አከብረናል ወደፊት ግን ላናከብራቸው እንችላለን ለምን ከሮም ስለመጡ ሮማዊ ስለሆኑ ኢትዮጵያዊ ስላልሆኑ እዚህ ሀገር ታወጽላት አያስፈልጋቸው እንደማንላቸው እርግጠኛ አይደለሁም እንላቸዋለን ተጋብቶብናላ ክርስቲያን ነን እንላለን ግን የለንም ብዙዎች የለንም አይስማማልንም እንዴት ከማን ጋር አመኑን አናቅም አናቅም የመጣው ይነዳናል የመጣው ያፍሰናል የመጣው ይሾፍረናል እንከበላለን እኛ እንደ ማበል ነፋስ ያወዛጉዘናል መቆም አንችልም ማን እንደሚሰብከን አናቅም አናቅም ኦርቶዶክሳውያን ክርስቲያኖች ማን እንከታል እንዴት እንከታል የመከተያ መስፈርታችን ምንድነው ምንድነው አለን ወይስ የለንም ሁሉን ትተን ተከተልንህ ልብ በሉ ኦርቶዶክሳውያን ክርስቲያኖች ነፍስና ስጋ ያለን ካራቶ ባህሪያት የመጣን በመልኩና ባህሪያ የፈጠረን እሱ እንድንመስል የጠራን ሰው የሆነልን ስጋውን የቆረሰልን ደሙን ያፈሰሰልን እንድንመስለው ምሳሌውን የሰጠን ምሳሉኝ ያለን ምን ከተለው ያለን ተመልከት አላማህን ተከተል አለቃ እንዲባል አለቃ ክርስቶስ ያለንን ግን ማን ነው እኛን የሚጮረን ያጮኸን ይታየናል የተሰቀለው ይታየናል የቅዱሳን ፍኖቱ የሄዱበት ይታየናል ስለምንና ነው ስለ ሰማያትነቱ ይታየናል እኩሌቶቹ በባህር የተጣሉ እኩሌቶቹ ከገደል የተወረወሩ እኩሌቶቹ በሰይፍ የተመተሩ እኩሌቶቹ በረሃብ ያለቁ እኩሌቶቹ እንዳግናጢዮስ ለአንበሳ የተሰጡ አሉ ይታዩናል የሚታየን ነገር አለኛ ውስጥ የለም የለም አገልግሎት ስራ እኛም ቤት ላይ ያለው መቀደስ ማለት መቆም ማስተማር እንዲህ ማለት መባረክ ስራ ሆነ ህይወት አይሆንም እናንተም እዚያ መድረስ እዚያ መሆን መዘመር ምናን ስራ ሆነ ህይወት አይሆንም ህይወት ካላደረግነው ቤተክርስቲያን አትመለስ ድንበር ማጥፋት ይጠይቀናል ምን ማለት ነው ሁለንተናዊነት ኦርቶዶክሳዊ እይታ በሁሉ ነጻራ ከሌለን ቤተክርስቲያን እንደ ክርስትና መቀጠል አችልም ሁሉን ትተን ተከተልህ አበው ቅዱሳን ያልተውት ምን አለ እኛ ጥቂቷን ጎሰኝነት አልተው ብለን ጥቂቷን ልማዳዊነት አልተው ብለን ቤተክርስቲያን አላስጠቃንም ሁሉን ትተው የተከተሉ አሉ እኛ በጥቂቱ ምን በረዛለን አው ልማዳችን የግል ፍቶታችን የግል እይታችን ፈቃዳችን ካልሰረጸ ብለን ቤቱ ላይ ካላረፈ ብለን በየው ሁኔታው እንደኛ ቤት ሁከት የጸናበት አለ በሰንበት ቤት ሁከት አለ በመቅደሱ ሁከት አለ በማበራቱ ሁከት አለ በክርስቲያኖች ሁሉ ሁከት አለ አንግባባ አንረዳዳ አናስብ በቃ እንጠላለፋለን እንጥላለን እንደናማለን በቃ እኛ እንዴት ሆነን ነው እናልፈው ኦርቶዶክሳውያን በጣም ይከፋ መተው ያለብንን ሳንተው እንዴት ነው እንለፍ ምንለው እኒህ ቅዱሳን እኮ ሁሉን የተው ናቸው ምንድነው ያልተውት ምንድነው ያልተውት ቤተ ንጉስን የንጉስን ቤት እስከ መተው
እንዳው ስንል ተሳታፊነት ይጥፋ ማለት አይደለም። እኛ ሶስት ነገር ያስፈልገናል። ሀገር፣ ሃይማኖትና ቤተክርስቲያን ያስፈልገናል። ሃይማኖት ቢያስፈልገን የት ላይ አመልካለሁ? ቤተክርስቲያን ላይ። ቤተክርስቲያን ቢያስፈልገን የት ላይ ሰራለሁ? ሀገር ላይ። ስለዚህ ሶስቱም ያስፈልገኛል። ሀገር ያስፈልገኛል፣ ቤተክርስቲያን ያስፈልገኛል፣ ሃይማኖት ያስፈልገኛል። ሶስቱም ያስፈልገናል። በሶስቱም በሃይማኖቴም በክርስትናዬም በቤተክርስቲያንም እንደ ብሎም በሀገር ተሳታፊዎች ነን። መተው ያለብን ሳንተው ግን ለማንም አንተው። ቅዱስ ጳውሎስ ለቆሮንቶስ ክርስቲያኖች በጻፈው መልእክቱ በአንደኛ ቆሮንቶስ ምዕራፍ 11 ላይ እንዲህ ብሎ የተናገረው ቃል አለ። እስመ ይትሐውሩ ለእንተ ትዕይንት፣ እንደ ጨረቃ ምላት ለሚበላው ጨረቃ ምሳሌ ሆናችሁ አልሄዳችሁልኝም፣ እንደ ዕፀ ጨረቃ ወደ ታች እየሄዳችሁብኝ ነው ይላል። ልበሉ ኦርቶዶክሳዊነት ምላተ ወርህ ነው፣ ወይም የጨረቃ ምላት ነው። ከባዶ ሰሌዳነት እየሳለ እየሳለ ብርሃን እየቀጠለ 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 አይምሮ ላይ እያበራ ይሄዳል። የዕፀ ጨረቃ ብርሃኑ እየደመሰሰ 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 ይሄዳል። እኛ ቤተ ክርስቲያን የመጣ ነው ብርሃን እንድንስል ነው። እየሆነ ያለው ግን ብርሃን እንድንደመሰስ ነው። ሕይወትን መሳል አቁመን ሕይወትን መደምሰስ ጀመርን። ቅድስናን መሳል አቁመን ቅድስናን መደምሰስ ጀመርን። በምን ቁጥር ነው የምንሄደው? አዎ ምኑ ነው የጠበቀን? አንድ ታሪክ ልንገራችሁ። የቅዱስ እንጦንስ ታሪክ ነው። ቅዱስ እንጦንዮስ ርዕሰ መነኮሳት ከበዓቱ በሚጋደልበት ሰይጣን ይፈትነዋል። ፈተናው ብዙ ነው። አንዳንድ ጊዜ ወንድና ሴት ሆኖ የሚተኛ ሆኖ ይመጣበታል። በዝሙት ሊፈትነው እንዲወድቅ ያት ይለዋል። እንጦንስ ሳይናወጽም አቃተው ሰይጣን። እናም አንድ ቀን ምን ሆነ ነው ብትጠላኝ ሰይጣን? በቃ ጠላሃለሁ። ለምን ትጠላለህ? በቃ ጠላሃለሁ። እንዳንተ ቆብ ያደረገ ያስጠላኛል አለ ነው አለና ቅዱስ እንጦንስ ከበዓቱ ወጣ ብሎ ልክ በገጠሩ ክፍል ወፍ እንዳይበላ የሰው ምስል ሰርቶ እንደሚያቆሙ የሆነ ምስል ሰርቶ ቆብ አድርጎ አስቀምጠው። ሰይጣን እንደመጣ እንጦንስ መስሎት ቀስቱን ይዞ ሲወረውር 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 ዋለ። ምሽት ላይ እንጦንስ ከበዓቱ ወጣ። እናም ሳቀበት። ምን ያስቃል አለው። ይሄ ምስሉ ካስፈራ እኔ በአካል እንዴት አስፈራ ይሆን አለው። አካሉ ያለ መሰለው። የሚመስለኝ የእኛ ቤተ ክርስቲያን አካሎች ቅዱሳኑ አካሎች እየተለዩ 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 ሲሆን ጥላው እየቀረ መጣ። ጥላው ምስሉ ራሱ እንደ አካል ሆኖ ነው እስካሁን ያለው። አካልነቱ እየተለየ አዎ እውነትን ማውጣትና መነጋገር ይጠይቀናል። ስለ እውነት ማሰብና መማማር ይጠይቀናል። ልብ እያል ምን ዘምረውን እያስተዋል ህይወት እያደረግ የጎደለ ምንድን ነው እያል እየተመካከርን እያወራን በደንብ እያስተዋል እየገባን እንድንሄድ ይፈልገናል። አሁንም መጠን አሁንም ልልብለን አሁንም ዘምረን አሁን ተለየን አሁንም መጣን አሁንም ቀጠል ምንድን ነው ያገኘን? ምንም ምታውቁታለን? ስለ ቤተ ክርስቲያን አስተምሮ ቀኖና ዶግማቲክ አበጥረን እናውቃለን? አናቅም። አሁንም ይሰበካል ግን አይገባንም። በቃ ተሸፍነን መሄድ ከዚህ መውጣት ይጠይቀናል። አሁንም መናፍቅ ይወስድብናል። ለምን? ትምህርታችን ሙሉ አይደለም። እኛ ጊዜን ሞልተን ከመስደድ ውጭ ምን አድርገናል? ምን ምንድን ነው የሆን ነው? ምንድን ነው ያረፈብን? ማን ነው አዚም ያደረገብን? ለምንድን ነው የሰነፍ ነው? ለምንም አይቆረቆረን ራሱ ቤት እንገባለን፣ በቃ እንጓዋባለን፣ አለቀ። እንደ ብርጭቆ ዕቃ እየተወላወልን አለቀ። ትርጉም የለውም፣ አለቀ። ከሊቅ እስከ ደቂቅ እንደ ፈረስ ጆሮ እንደ ጦር ጉሮሮ ተካክለን ተመሳሳይ። እኛም እንሰብካለን፣ እናጠፋለን። አሁን ነግራችኋለን፣ መልሰን ቀድመን ከበደሉ ቦታ እንገኛለን። ለምንድን ነው እናንተም ደህና መምህር ያጣችሁት?
እኛም ደና መመን ያጣ ነው ለምን እንደው ለምን እንደው መመካከር አለብን ስለ ህይወታችን ማውራት አለብን ያ ካልሆነ አይሆን ወደፊት ለማውራት ነብይ መሆን አይጠይቀኝ ስለ ወደፊቱ ለመተንበይ መብቃት አይጠይቀኝ ስዕሉን ስንገጥ ነው የሚያሳየን ስዕል ለክርስትና በጎነት ነው ያሳየንም አያሳየንም ጉዳያችን ገጥመን ስናነባቸው መልካቸው ትክክል አይደለም አይደለም ኦርቶዶክሳውያን ማሰብ ባለብን ሰዓት እናስብ ሁሉን ትታን ተከተል እንግዲህ ሁሉን ትታው የተከተሉ አበው ቅዱሳን እናባ አረጋዊ እናባ ጳኩሚስ በተለይም ታንተ ቅዱሳን የኛ ቅርብ መምህራኖች እናባ ጉባ እናባ ጥማ እናባ ሊቃኖስ እናባ ይማታ እናባ አንቴ እናባ ጠንጠሊዮን ዘጾማይት ዘጾማይት እለቱን ስንዴ ዘርቶ ያደረሰ አለ ከነዚህ እለቱን ውሃ አፍልቆ ለጸበል ያካ አለ ከነዚህ መካከል እለቱን ወይን ዘርቶ ለመስዋዕት ያደረሰ አለ ግራር ላይ ስንዴውን ይወቃና አለ እንደ ኢያሱ ፀሐይ ያቆም አለ እንደ ሙሴ ባህር የከፈለ አለ ከነዚህ መካከል ውሃ በወንፊት የሰደደ አለ እሳቱን በሻሽ ቋጥሮ ለጓደኛው ለቤተ እግዚአብሔር ማጠኛ የሰደደ አለ ተውታ ሁሉን ሲተውት የሁሉ ባለቤት የነርሱ ሲሆን ሁሉ የነሱ ሆነ አዳምቱ ሁሉን ሲተውት የሁሉ ባለቤት የነርሱ ሲሆን ሁሉ የነሱ ሆነ ምን የነሱ አልሆናለ እንስሳቱ አራዊቱ ገረመላቸው ሆነ አሸተታቸው የቀድሞው ገነት የነበረው አዳምን ሸተቷቸው ያ ገዡ የአዳም ህይወት መጣላቸው ያ ንጉሱ ታያቸው የአዳምነት ሰለጠኑ በፍጥረታት ላይ በፀሐይ ሰለጠኑ እንደ ኤልያስ በተራራው ሰለጠኑ ማፍለስ ድውይ መፈወስ ሙት ማስነሳት ጋኔን ማምጣት ታምር ማድረግ በአጠቃላይ በስነ ፍጥረት ሰለጠኑ ምን አለ ያልሰሩት ንገሩ እስቲ ቅዱሳን ያልሰሩት ምን አለ ወነሳ አነስ ምውጣን ይሆን ከመዘረትን ሳይ ሴቶችም እንደ ትንሳኤ ሙታን ልጆቻቸውን ከሞት እያስነሱ ሄዱ እንዲል ሐዋርያው ምን ያላደረጉት አለ ምን ያበረከተ አለ ውሃ ያፈለቀም አለ በአንበሳ የተጫነ አለ አውሬ ያሰገደ አለ ነበልባል ያበረደ አለ ጠል ያወረደ አለ ምን ያልሆኑት አለ ያላደረጉት አለ ወይ የሚያሳየኝ አለ ቅዱሳን ያልሰሩት የሚነግረኝ አለ የለም በተሰጣቸው ጸጋ ከባለቤቱ ወልደ አብ በመለኮቱ ወልደ ማርያም በሰውነቱ የተባለው ርሱን መስለውታልና ከርሱ የተሰጣቸው ጸጋ በሁሉ እንዲሰለጥኑ አደረጋቸው ስለዚህ ምን አለ ሐዋርያው ወበእንተዝ እያፈሩ ተሰሚዎት አምላክ በላይ ሊሆኑ በዕብራውያን መልእክቱ ላይ ምዕራፍ 11 ላይ ስለዚህም ነገር እግዚአብሔር የቅዱሳን አምላክ መባልን አላፈረም አለ ቢያፍርባቸው ኑሮ አለ አምላከ አብርሃም አምላከ ይስሐቅ አምላከ ያዕቆብ አምላከ ሙሴ መባልን በጠላ ነበረ አለ አላፈረባቸው የኔ ናቸው አለ ናቸው መነኮሳት የእርሱ ናቸው ሰማዕታት የእርሱ ናቸው አበው የእርሱ ናቸው ንጹሐን መምህራን የእሱ ናቸው የእሱ ገንዘቦቹ ናቸው የንጉሥ ገንዘብ ተሰብሮ ተቆጥሮ እንደሚታወቅ የእግዚአብሔር ገንዘቦቹ ቅዱሳን ይታወቃሉ አዎ ይታወቃሉ ባለመቶ የሆነ አለ ባለ ስልሳ የሆነም አለ ባለ ሰላሳ የሆነም አለ ምንድን ነው ያላገኙት እርሱ ብርሃን ነው በብርሃን ተመሰሉ እርሱ ፀሐይ ተብሏል በፀሐይ ተመሰሉ እርሱ ሕይወት ተብሏል ሕይወትን አስተማሩ ምንድን ነው ያላገኙት ምን ሁሉን ትተው ተከተሉት ሁሉን አገኙ እኒህ ናቸው እኛም በዚህ ኪዳን ውስጥ ገብተን
አያቸውን ሂደታቸውን ትምህርታቸውን ገላቸውን ምናዳም ለምንድን ነው ለማወቅ ለጠቅላላው ቀጥ አይደለም ክርስትና ፕራክቲክ ነው ሁሌ መቀጠል መለማመድ መኖር መኖር ነው እየቀጠል ነው እስራኤል ከግብ ወጣው ቀጥታ አንድ ቀን ከነዓን አልገቡ እየተጓዙ ነው የገቡት ክርስትናም እየተጓዝን ነው ምንደርሰው እንዲህና በመሳሰለው ምን ቀጠልበት ነው ምን ቀጠልበት በዚህ ይቀጥል ሂደታው ያን ይሆን ፍጻሜያቸውን ሲደርሱ ድረስ የቀጠሉት እነዚህ ናቸው ሁሉን ተታን ተከተል ምን እናገኛለን ምን እናጣለን እኛ እንከተል ምን ማያሳጣን ዘራ አምላካችን በቅዱሳን የሆነ መንገድ እንድንገባ ፈቃድ ይሁንልን ይቆየን እሷን ለዚህ እቶ ብሔር ጸባዖት አምላክነ